ሰላም ሰላም ጃኪ ነኝ። ዛሬ ደግሞ በሌላኛው አዲስ ቪዲዮ ተገናኝተናል። ለዛሬ የምናየው የሚሆነው ዋይ ሚዲያ ፓድ ሲሆን ሞዴሉ ደግሞ T3 Wi-Fi ታብሌት ነው። ስክሪኑ ሲሰበርብን የተሰበረብንን ስክሪን እንዴት አድርገን ነው በቀላል ዘዴ በቀደም ተከተል የምንቀይረው የሚለውን አብረን የምናይ ነው የሚሆነው። እዚህ YouTube ቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ይሁኑ። ሁልጊዜ በየሳምንቱ የምንለቃቸውን ቴክኖሎጂ ነክ ቪዲዮዎችን ስለ YouTube መላ አፕሊኬሽን እና አንቦክሲንግ አዳዲስ የሞባይል ምልከታና የጥገና ቪዲዮዎች የሚደርሳችሁ ነው የሚሆነው። ይህንን ቪዲዮ አይተው ከተጠቀሙበት ለሌሎች ደግሞ ሼር በማድረግ ያጋሩ። የምናስተካክለው የምንጨምረው ይህን ብታደርጉት ጥሩ ነው የምትሉትን ደግሞ በኮመንት መስጫው ላይ አስቀምጡልኝ። ስለምትከታተሉን ቤተሰብ ስለሆናችሁ አመሰግናለሁ። ተከታተሉኝ፣ ወደ ቪዲዮ አልፋለሁ። አመሰግናለሁ። ሰላም ሰላም፣ በድጋሚ ጃኪ ነኝ። ዛሬ ደግሞ በመግቢያ ላይ እንደነገርኳችሁ አዲስ ቪዲዮ ይዤላችሁ የቀረብኩ ሲሆን ዛሬ የምናየው የሚሆነው ሁዋይ አይፓድ ሲሆን ይህንን አይፓድ ስክሪኑ ሲሰበርብን እንዴት አድርገን ነው የምንቀየረው የሚለውን የማሳያችሁ ነው የሚሆነው። እንግዲህ የአይፓዱን ስክሪን እየቀየርኩኝ በውስጡ ስለያዙ ቴክኖሎጂ እና አንዳንድ የሶፍትዌር ኢንፎርሜሽኖችን የምነግራችሁ ነው የሚሆነው። ይህ አይፓድ የተሰራው ለልጆች ነው። በውስጡም ለልጆች የሚሆኑ ጠቃሚ አፖችን ይዟል። ስለዚህ ይህ ሚዲያ ፓድ በሀዋይ ምርት ሲሆን ስፔሲፊኬሽኑ እና በዝርዝር የምናየው ነው የሚሆነው። ይህ ሚዲያ ፓድ ተሰርቶ ለሽያጭ የተለቀቀው እንደ ፈረንጆቹ አቆጣጠር ሜ 2017 ሲሆን የሚጠቀመውም የኦፕሬቲንግ ሲስተም አንድሮይድ 6.0 ነው። ስቶሬጅ ወይም ደግሞ ፋይልን የሚያዝ ደግሞ አቅሙ እስከ 8 ጂቢ እስከ 16 ጂቢ የሚመጣ ሲሆን ተጨማሪ ሜሞሪ ካርድ መጨመር የሚያስችል የሜሞሪ ስላት ያለው ሲሆን እስከ 32 ጂቢ ድረስ ማሳደግ ይቻላል ማለት ነው። ዲስፕሌይ ወይም ደግሞ ስክሪኑ 7 ኢንች ስክሪን ስፋት ሲኖረው 610x24 ፒክስል የሆነ የዲስፕሌይ ይኖረዋል ማለት ነው። ካሜራው ደግሞ ሁለት አይነት ካሜራ ሲኖረው የፊተኛው 2 ሜጋፒክስል ሲሆን የኋለኛው ደግሞ 4 ሜጋፒክስል፣ ቪዲዮ የመቅረጽ አቅሙ ደግሞ 720p ሲሆን ጥርት ያለ ቪዲዮዎችን ማሳየት ይችላል መቅረጽ ይችላል ማለት ነው። ራም ወይም ደግሞ ፍጥነቱ ደግሞ 2 ጂቢ ራም ሲኖረው ለልጆች ጥሩ የሚባል ነው። በውስጡ የያዘውን ደግሞ ባትሪ ስንመለከተው 3100 ሚሊ አምፒር ላዮን ባትሪ ሲሆን አንድ ጊዜ ቻርጅ አድርገን ረዘም ላለ ጊዜ መጠቀም የሚያስችል ባትሪ አለው ማለት ነው። እንግዲህ አይፓዱ ጠቅላላ ክብደቱ ደግሞ 250 ግራም ሲሆን ቅጥነቱ 8.6 ኤምኤም ይሆናል ማለት ነው። ይህ ሚዲያ ፓድ ታብሌት ለልጆች የተሰራ በመሆኑ ብዙ ጊዜ ልጆች ሲጠቀሙበት ባለማወቅ የሚሆን በማወቅ ስለሚሰበርባቸው ብዙ ጊዜ ስክሪኑን ደጋግመን የምናስቀይረው ነው የሚሆነው። ለዛም ነው ይህንን ቪዲዮ የሰራሁት፣ በቀላሉ እንዴት አድርገን እኛ ራሳችን የሞባይላችንን ስክሪን እንቀይራለን የሚለውን የማሳያችሁ ነው የሚሆነው። እንግዲህ እያየን እንዳለ ነው። እኔ ስለ ስፔሲፊኬሽኑ ስነግራችሁ ብዙ እየሰራው ስለሄድኩኝ ተመልሼ ያረኳቸውን ነገሮች እንዴት እንደፈታን ያየነውን ፈጠን እያልኩኝ እነግራችሁና እንዴት አድርገን የምንጠቀመውን ስቴፕ ባይ ስቴፕ ጋይድ የማሳያችሁ ነው የሚሆነው። የምትመለከቱት እንግዲህ የምንጠቀመው ሆት ኤር ገን ሲሆን ይህ ሆት ኤር ገን ዙሪያውን እያሞቅን የተሰበረብንን ስክሪን እንደምትመለከቱት ፍሬሙን ነው አሁን እያዞርኩኝ ቀስ ብዬ በምላጭ ወይም ደግሞ ስለት ባለው ነገር እያስለቀኩት ያለ ነው። ስክሪኑ የተሰበረ ስለሆነ ከዚህ በፊት ብዙ ስብርባሪው እዛ ቦርዱ ላይ ይቀራል። ስክሪኑ እንደምትመለከቱት ለብቻው ለይተነዋል ማለት ነው። አሁን የቀረ ፍሬም ዙሪያውን ያለ አንድ ጥቁር ፍሬም እና እነዚህን የምትመለከቷቸው የተሰባበሩ የስክሪኑ አካላቶችን ቀስ እያልን እናጸዳቸዋለን ማለት ነው። በጣም ጥንቃቄ የሚፈልገውና አይናችሁን እንዳይፈናጠር ወዳናችሁ እንዳይመጣ መጠንቀቅ ያለባችሁ እነዚህ የተሰበሩትን የስክሪኑ ስብርባሪዎችን መጠንቀቅ ይኖርብናል። ቀስ እያለን ዙሪያውን ስክሪኑን የያዘውን ፍሬም የምናላቀቅ ነው የሚሆነው ማለት ነው።
ፍሬሙን በመናላቅበት ጊዜ አንዳንድ ጊዜ እንደየሁኔታው እንደተሰበረብን የስክሪኑ የተሰበረበት ሁኔታ ይወስነዋል። ለምን አንዳንድ ጊዜ በጣም ከተሰበረ የስክሪኑ እንደምትመለከቱት የኔ የላይኛው ፓርት ነው የወደቀውና ዳሜጅ ሆኖ ስለዚህ ፍሬሙን ለማላቀቅ ግማሹ ተሰብሮ ነው ይወጣብኝ ማለት ነው። እንደምትመለከቱት ቀስ ብለን እንደዚህ እናላቀቃለን። ካላቀቀ በኋላ እንግዲህ ስክሪኑን ከመግጠማችን በፊት ማጽዳት ወሳኙን ቦታ ይይዛል ማለት ነው። ዙሪያውን በደንብ አርገን በጥርስ ብሩሽ ወይም ደግሞ በሌላ ጠንከር ባለ ነገር ብሩሽ ማዘርቦርዱን ሳንጎዳው የተሰበሩትን መስታወቶች ውስጡ የቀሩትን የስክሪን ተቹን መስታወቶች የምናጸዳ ነው የሚሆነው። ማጽዳታችን በኋላ ላይ ስንጨርስ ያለውን ኳሊቲ ይወስንልናል ማለት ነው። በጣም ቆንጆ አርገን ካጸዳ ነው በጣም ቆንጆ የሆነ ስራ መጨረሻ ላይ እናገኛለን ማለት ነው። ስለዚህ ስናጸዳ ወሳኝ ነው። ማጣበቂያውን ግሉ ደግሞ ስንጠቀም ወሳኝ ነው። ሁለቱን ነገሮች በጣም ተጠንቅቀን መጠቀም ይኖርብናል ማለት ነው። እንግዲህ እንደምትመለከቱት ዙሪያውን እናጸደዋለን። ዙሪያውን አጽድተን ከጨረስኩኝ በኋላ የስክሪኑን ኬብል አላለቀኳትም ነበረ። የስክሪኑን ኬብል በማላቀቅ አንድ ብሎን ብቻ ነው ያለቻት። ቀስ ብዬ እቺ ኮኔክተሩን ከማዘርቦርድ ስክሪኑን ከማዘርቦርዱ ጋር የምታገናኘውን ኬብል እችን አላቃታለሁ ማለት ነው። እንግዲህ ካላቀቅኩ በኋላ የኮኔክተሩ የሚያርፍበትን ቦታ አጸዳለሁ ማለት ነው። እሺ፣ በመቀጠል ደግሞ ማጸዳው የፍሬሙን ይሄ ፍሬም መልሰን ስለምንጠቀመው አዲሱ ስክሪን ላይ ዙሪያውን በደንብ አድርገን ማጽዳት ይጠበቅብናል። ቀስ ብለን ስለታማ በሆነ ምላጭ ወይም ደግሞ ስለታማ የሆነ ማንኛውንም ነገር መጠቀም እንችላለን። እጃችንን በጣም ጥንቃቄ ይፈልጋል። ቅድም እንደነገርኳችሁ ወደ አይናችሁ እንዳይፈናጠር ፕሊስ ጥንቃቄ አድርጉ። ከዛ ውጭ በጣም ቀላል ነው። እጃችሁን ተጠንቅቃችሁ ማጽዳት ዙሪያውን በደንብ አጸዷለሁ ማለት ነው። እንደነገርኳችሁ ማጽዳታችን ነው ቆንጆ ኳሊቲ ያለው ስራ በኋላ ላይ የምናገኘው። በደንብ ካላጸዳ ነው ማጣበቂያውን በምናረግበት ጊዜ ክፍተት ይኖረዋል፣ ውሃ ያስገባል። ስታዩት ራሱ ማለት ደስ አይላችሁም። ስክሪኑን በምታዩበት ጊዜ ግጥም አይልም ፍሬሙ ዙሪያውን ማለት ነው። ስለዚህ ሞር ካጸዳን ጥሩ ነገር የምናገኘው እንደዛው ልክ ነው ማለት ነው። ለዛ ነው ጊዜ ወስደን ዙሪያውን ፍሬሙን በደንብ አድርገን እናጸደዋለን ማለት ነው። እንደምትመለከቱት የኔ ፍሬሙ በአንድ በኩል ስለወደቀ ተሰብሯል። ቀስ እያልኩ ሁለቱንም አንድ በአንድ በደንብ አጸደዋለሁ ማለት ነው። እሺ ዙሪያውን ካጸዳሁት በኋላ ስክሪኑ መጀመሪያ የማደርገው ምንድነው? አዲሱ ስክሪን ላይ ከማዘርቦርዱ ወደ ስክሪኑ የሚያገናኝልን ገመድ አዲሱ ስክሪን ላይ ኮኔክተሩን የመጀመሪያ ኮኔክተሩን ነው የማገናኝ መሆነው። ብዙ ጊዜ ምን ማድረግ አለብን? ስክሪን በምንቀይርበት ጊዜ ስክሪናችንን ተቹን መስራቱን አለመስራቱን ከለሩ ትክክል ነው አይደለም? ለምን ማጣበቂያውን አድርገን መስራት ከጀመረ በኋላ ስክሪኑን ማንም ስለማይቀይርልን የገዛንበት ቦታ ስለማይቀይሩልን ማለት ነው። እንደገና ደግሞ ስልኩ ተቹ መስራቱን አንድ ጊዜ ምን ይሆናል? ስክሪኑን ስናበረው ይሰራል፣ ተቾቹ ግን በደንብ ፋንክሽናል አያደርጉም፣ ወይም ደግሞ አንዳንድ ጊዜ ይይዝብ ስታክ ያደርጋል። ተቾቹን በምንነካ ጊዜ በፊት የነበረውን ስሙዝ የሆነ አጠቃቀም አሁን አናገኝም ማለት ነው። ስለዚህ መጀመሪያ ግሉን አድርገን ፍሬሙን አጽድተን ጨርሰናል። ፍሬሙን አድርገን ከመጀመራችን በፊት መጀመሪያ የማደርገው ምንድን ነው? ስክሪኑን ለጊዜው አያይዣው ሁሉንም ተቹ ይሰራል ወይ፣ ስክሪኑ በደንብ ተች ያደርጋል ወይ፣ ሁሉ ቦታ ተች ቴስት አደርገዋለሁ ማለት ነው። ይሄ በጣም ለማንኛውም ስክሪን የሞባይል ስክሪን ስትቀይሩ ይህንን ነገር ማድረግ ወሳኝ ነገር ነው ማለት ነው።
እንደምትመለከቱት እንግዲህ ሞከሬ ሁሉንም ቆንጆ ነው ይሰራል። አሁን በመቀጠል ቀስብዬ ኮኔክተሩን አላቀቀውና ምንድነው ማደርገው? እዚህ ጋር ነው ሁለት ነገር ነው ማረገው። እዚች ላይ አንድ ትሪክ አለች። ከዚህ በፊት ምን አርጌ ነበር? ስክሪኑ ላይ ካጣበኩኝ በኋላ መልሼ ወደ ማዘርቦርዱ ሳገናኘው ስክሪኑ ተሰብሮብኝ ያቀል። ስለዚህ አሁን ከዛ ምን አረኩኝ አሻሽዬ እቻውን ትሪክ ናት። መጀመሪያ ምን አረገው ፍሬሙን እዛ የማዘርቦርዱ እንደምታዩት ፕላስቲኩ ላይ አገባዋለሁ ዙሪያውን ሁሉንም። ከዛ በኋላ ነው ግሉን ማድረግ መጀመረው። ከዚህ በፊት ምንድን ነበር ያረኩትኝ? መጀመሪያ ስክሪኑ ላይ ካጣበቅኩት በኋላ ለመጫን ስሞክር ተሰበረብኝ። ስክሪኑ ትልቅ ስለሆነ ተጭነን ስለሆነ ፍሬሞቹ የሚገቡት ድምጽ ስላላቸው ሎክ ያረጋሉና ተሰብሮብኛል። ስለዚህ አሁን ምንድነው እናረጋው? አሁን በዚህኛው ስቀይር መጀመሪያ ዙሪያው ፍሬሞቹን ቦታ ቦታቸውን አስይዛቸዋለሁ። የኔ ፍሬም ስለወደቀ ነው ተሰብረው። ምናልባት የናንተ ፍሬም ሙሉ አራት ማዘል ሊሆን ይችላል። የኔ ሁለት ሶስት ቦታ ተሰባብረውብኛል ሳጸዳቸው። ቀስ ብዬ ቦታ ቦታቸውን አስይዛቸዋለሁ። ቦታቸውን ሳስይዛቸው ሎከር ስላላቸው ድምፁን ሰማዋለሁ። ድምፅ እየሰጠኝ ነው የሚያያዘው ማለት ነው። እሱም በደንብ ካያያዝኩትኝ በኋላ ግሉዌን በማድረግ ማጣበቅ ጀምራለሁ ስክሪኔን አድርጌ ማለት ነው። እንደምትመለከቱት እንግዲህ ዙሪያው ፍሬሙን ከጨረስን በኋላ የስክሪናችን ትዚላችሁ ከሆነ አንድ የፈታናት ኮኔክተር ስክሩ አለች። እሷንና ብረቷን እንመልሳታለን ማለት ነው። እሱና ብረቱን ከመለስነው በኋላ ዙሪያውን ቀስ ብለን በማጣበቂያ ግሏችን እናጣበቃለን ማለት ነው። እሺ ብሎኗን አሰሪያታለሁ። እንደምትመለከቱት እኔ T8000 መሰለኝ የተጠቀምኩትኝ ያ T8000 ነው የተጠቀምኩት ግሉ። ከዚህ በፊት T7000 T5000 ብዙ አይነት ማጣበቂያዎች አሉ። በየጊዜው ቴክኖሎጂ እየረቀቀ ሲሄድ ስማቸውና ሞዴላቸው እየተቀየረ ሲመጣ ነው ማንኛውም የሞባይል ስክሪን ማጣበቂያ እንጠቀማለን። እዚህ ጋር ይሄንን ስንጠቀም በጣም በጥንቃቄና ሳናበዛ ነው መጠቀም ያለብን። ካበዛ ነው በጣም ወደ ውስጥ ይገባና ቆንጆ አይሆንም። ካሳነስ ነው ደግሞ ክፍተት ይፈጥራል። ስለዚህ የተመጣጠነ እጃችንን ይዘን ዙሪያው እናረግበታለን ማለት ነው። እኩል የሆነ ነገር ማድረግ መቻል አለብን። እንግዲህ ዙሪያውን አድርገን ከጨረሰን በኋላ ያላዳረስንበትን ቀስ ብለን እናዳርሳለን። ከጨረስን በኋላ አሁን በጣም በጥንቃቄ ስክሪናችንን ገልብጠን መልሰን ነው ቁጭ የምናረጋት መሃል ላይ ማለት ነው። አሁን እንደ በፊት አንገፋውም፣ ራሱ ነው ሄዶ ቁጭ የሚለው። በፊት ላይ ምንድን ያረኩትኝ ፍሬሙን አጣብቄዋለሁ ብያቸዋለሁ። አሁን ግን ፍሬሙ ፕላስቲኩ ላይ ራሱ ቦርዱ ላይ ስላለ በቃ ስክሪኑን ቁጭ ብቻ ነው የምናረገው። ዙሪያውን መቆንጠጫ ወይም ደግሞ ሚይዝልን ነገር ለምሳሌ የብር ላስቲክ መጠቀም እንችላለን። መጽሐፎችን ከበድ ያሉ መጽሐፎችን መቆንጠጫ የተያዘውን ጫን ብሎ ቢያንስ ሁለት ሰዓት ያክል እንደዚህ ማስቀመጥ፣ ሁለት ሰዓት ሶስት ሰዓት ያክል እንደዚህ እናስቀምጠዋለን። በጣም በቆንጆ ሁኔታ ዙሪያውን ይይዝልናል ማለት ነው። እንግዲህ ይህን ይመስላል። ከሁለት ሰዓት በኋላ ተመልሰን እየከፈትነው ነው ያለ ነው። እንደምትመለከቱት ዙሪያውን ቆንጆ አድርጎ ይዟል። ቀስ ብዬ እያላቀኩት ነው ያለሁት። ዙሪያውም በጣም በቆንጆ ሁኔታ ቀስ
ቀስ ብለን ዙሪያውን የምናላቀቀው ነው የሚሆነው። እንደምትመለከቱት ዙሪያውን በቆንጆ ሁኔታ ይዞልኛል። ሞባይል ታብሌቱን እንደገና አበራውና ታች ስክሪኑ ቆንጆ እየሰራ ነው አይደለም የሚለውን ቼክ አረጋለሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ሼር ማድረጉን አትርሱ። ሁሉ ጊዜ በየሳምንቱ የምንለቃቸው አዳዲስ ቪዲዮዎች ይደርሳችኋል። ቤተሰብ ለሆናችሁት ደግሞ ላይክ ማድረጉን ኮሜንት አስተያየት መስጠታችሁን አትርሱ። አመሰግናለሁ ቤተሰብ ስለሆናችሁ። እሺ እንደምትመለከቱት እንግዲህ ታብሌታችን በርቷል ማለት ነው። እንግዲህ እንደዚህ በጣም በቀላሉ ስክሪናችንን መቀየር እንችላለን ማለት ነው። የልጆች ስክሪን የልጆች ታብሌት ስለሆነ ብዙ ጊዜ የመሰበር እድሉ ሃይ ነው። ስለዚህ ስክሪናችን በሚሰበርበት ጊዜ እኛ ራሳችን እንዴት በቀላሉ ቤታችን እንቀይራለን የሚለውን ለማሳየት ነው ይሄንን ቪዲዮ የሰራሁት። በሌላ ቪዲዮ እንገናኛለን። እንግዲህ ቅርብ ያላችሁ ምናምን ካላችሁ ጻፉልኝ ስክሪኑ ካለኝ። ይህንን ቪዲዮ እስከመጨረሻው ካያችሁ የተሰበረ ስክሪን ካላችሁ ይሄን አይነት ታብሌት በነጻ የምቀይርላችሁ ነው የሚሆነው። ኮሜንት ላይ ጻፉልኝ። አመሰግናለሁ። መልካም ጊዜ። ተከታተሉኝ። ማይ መልካም ጊዜ።